ሰላም ጓደኞቼ እንኳን በሰላም መጣችሁ። ዛሬ MySQL 8ኛ ትምህርታችንን እንጀምራለን። ዛሬ የምንመለከተው ክሩድ የሚባለውን ቃል ታስታውሳላችሁ። ከዛኛው ቃል አፕዴት የሚለውን ነው ዛሬ የምንመለከተው። ክሬትን ተመልክተናል፣ ሪድን ተመልክተናል። የዛሬው የአፕዴት ተራ ነው። እሱን ምን እንደሆነ እንማራለን። በባለፈው ትምህርት ስለ ኤንድ፣ ስለ ኦር፣ ስለ ይበልጣል እኩል ይሆናል፣ ስለ ያንሳል እኩል ይሆናል እና ስለ ቅንፍ አጠቃቀም ተመልክተናል። ኤንድ እና ኦር ሁኔታዎችን አቆራኝተን አንድ ላይ አድርገን መረጃን የምናጣራበት መንገድ ነው። ይበልጣል ወይም ይበልጣል እኩል ይሆናል፣ ያንሳል ወይም ያንሳል እኩል ይሆናል። ሁለቱም በተመሳሳይ መንገድ ቁጥር ጋር የተያዙ መረጃዎችን የምናጣራበት ምልክቶች ናቸው። ቅንፍ ደግሞ ሁኔታዎችን የምናቀዳድምበት መንገድ ነው። በቅንፍ ውስጥ ያለው ነገር መጀመሪያ ነው የሚሰራው። ስለዚህ አንድን ጥያቄ ወይም MySQL query በመናነብበት ጊዜ ከቅንፉ ጀምረን ወደ ቀሩ ቁልፍ ቃላት እንሄድና የMySQL queryውን ወይም ጥያቄውን በዛ መሰረት ትርጉም እንሰጠዋለን። ዳታቤዛችንን በዛ መንገድ ጥያቄውን ወይም queryውን ትርጉም ይሰጠዋል። ዛሬ የምንማረውን የአፕዴት ቁልፍ ቃልን ወደ ድህረ ገጹ እንሄድና በምሳሌ እንመልከት። አፕዴት ማለት መረጃን እንደ ቃሉ አፕዴት የምናደርግበት ወይም ደግሞ መረጃን የምንቀይርበት መንገድ ነው። ሰንጠረዣችን ውስጥ ያለውን ነገር ከማየትና ሰንጠረዣችን ውስጥ ያለውን ነገር ከማጣራት በላይ ብዙ ነገር ማድረግ እንችላለን። የአፕዴት አጻጻፍ አፕዴት ብለን ከጀመርን በኋላ የሰንጠረዣችንን ስም ሰጥተነው ከዛ በኋላ አፕዴት ማድረግ የምንፈልጋቸውን ረድፎች እንነግረዋለን። እዚህ ጋር 3 የረድፍ ስም አስገብቻለሁ። ኮለመን 1፣ ኮለመን 2፣ ኮለመን 3 ብዬ አንድ ረድፍ ብቻ መቀየር እንችላለን ወይም ከአንድ በላይ መቀየር እንችላለን። እዚህ ጋር እንደጻፍኩት ከዛ በኋላ እንደ አማራጭ ወይም ብዙ ጊዜ የምናደርገው ነገር ነው where ብለን የቱ ጋር አፕዴት ማድረግ እንደምንፈልግ እንነግረዋለን። where የሚለውን ካላስገባን በሙሉ ሰንጠረዥ ውስጥ ያሉትን መረጃዎች ይቀይራል። ስለዚህ ይሄንን በጣም በጥንቃቄ ማድረግ መቻል አለብን። ይሄንን ካላደረግን ሰንጠረዣችን ውስጥ ያለው መረጃ ሊበላሽ ይችላል። ስለዚህ እቺን ነገር አስተውለን መረዳት አለብን። አፕዴትን በምንጠቀም ጊዜ በጣም ተጠንቅቀን ነው መጠቀም ያለብን። ለምሳሌ ይሄኛውን ጥያቄ እንመልከት። select all from books where name cut off rainbows። ይህንን መጀመሪያ እንምረጥና ምን እንደሆነ እንመልከተው። የመጽሐፉ አይነት ኖቨል ነው። የጻፊያው ስም፣ ገጹና ሁሉንም ነገር ያሳየናል። አሁን እዚህ ጋር መቀየር የምንፈልገው ምን ያህል የመጽሐፉን ብዛት ነው መቀየር የምንፈልገው። አንድ ሰው መጥቶ ይህንን መጽሐፍ ተውሶ እንደሆነ አሁን 8 ስላለ 7 ይሆናል። ስለዚህ ሴት እንልና ኳንቲቲውን 7 እናደርጋለን፣ ብዛቱን 7 እናደርገን በአንድ እንቀንሳለን። አጻጻፉን እዚህ ጋር ተመልክተናል። ሴት ብለን መቀየር የምንፈልገውን ረድፍ እንሰጠዋለን። የትኛው ቦታ የሚለውን እንደተነጋገርነው where ብዬ የመጽሐፉ ስም ሬንቦ የሆነውን ብዬዋለሁ። ራን እናርገው። ቅድም 8 ነበረ፣ አሁን ስንት እንደሚሆን እንመልከት። 7 ሆኗል። አፕዴት አድርገን 7 ስላደረግነው። እኛ እንደዚህ ማስላት ካልፈለግን ለምሳሌ 8 ከሆነ 7 እያልኩኝ መጻፍ ካልፈለግኩኝ እሱ ራሱ እንዲያሰላልኝ ማድረግ እችላለሁኝ። ለምሳሌ ሁሉንም ኖቨል የሆኑትን መርጠን እንመልከት። እነዚህ ናቸው ካሉን ቤተ መጻሕፍት ውስጥ መጽሐፍት ኖቬል የሆኑት እነዚህ ናቸው። ብዛታቸውም እዚህ ጋር
ያሳየናል። 8 የሆነውን 7 አድርጎታል ቅድም ስለቀየርኩኝ። ከኖቬል የሆኑትን ከእያንዳንዱ ላይ አንዳንድ ቀንስ ማለት ነው። ይሄ ሴት አልኩኝና ኳንቲቲ ኢዝ ኢኳል ቱ ብዬ ኳንቲቲ -1 አልኩኝ። ይሄ ማለት እያንዳንዱ ላይ የሄደ የእያንዳንዱን ኳንቲቲ በአንድ ይቀንስና የኳንቲቲን ዋጋ ይቀይረዋል፣ አፕዴት ያደርገዋል ወይም ሴት ያደርገዋል። በዚህ ጊዜ የቱ ጋር ኖቬል የሆኑት ብቻ። ከዛ እንምረጥና ለውጡን እንመልከት። በሙሉ በአንዳንድ ቀንሷቸዋል ብዛታቸውን። ይህን ያደረኩበት ምክንያት ራሴ ይህን ነገር ማስላት የለብኝም ወይም ራሴ እንደዚህ 7 8 እያልኩኝ መጻፍ የለብኝም። ራሱ እንዲያሰላ እንደዚህ ልነግረው እችላለሁኝ። ሌላ ነገር ኢንን ተምረናል ባለፈው ትምህርት። እነዚህ መጽሐፍት ተውሰው ከወጡ 3ቱ መጽሐፍት የእነሱን ብዛት መቀነስ ነው የፈለኩት። አፕዴት ለና ሴት ብዬ ኳንቲቲውን -1 እላለሁኝ። ራሱ እንዲያሰላ ነግርና እነዚህን መጽሐፍት እንደሆኑ በኢን ተጠቅሜ እነግረዋለሁኝ። ይሄንን የማታውቁ ካላችሁ ወይም ያልተረዳችሁ ካላችሁ ከዚህ በፊት ያሉትን ትምህርቶች ተመልከቱ። ትምህርት 5 6 7 እነሱን ተመልከቷቸው፣ በደንብ አድርገው ያስረዷቸዋል። እነዚህ መጽሐፍት ተውሰው እንደወጡ ብናስብ ከእነሱ ላይ ከብዛታቸው ላይ አንዳንድ ይቀንስልናል። መጀመሪያ ብዛታቸውን እንመልከት። select all from books ብዬ where ይሄንን መውሰድ እችላለሁኝ። ይሄን ሁሉ ተምረናል ከዚህ በፊት። ከዛ በኋላ አፕዴት ከሆነ በኋላም ምን እንደሚሆን እንደገና ሰሌክት አድርገዋለሁኝ። እነዚህ 3ቱ መጽሐፍት ብዛታቸው ለጊዜው 84 6 እና 60 ነው። አንዳንድ ቀንስ ብየዋለሁ። 83 5 59 ያደረገው ኢንን ወይም ደግሞ ከዚህ በፊት የነበሩትን ቁልፍ ቃላት ከዚህም ጋር እየቀላቀልን ከአፕዴት ጋር መጠቀም እንችላለን። ቁልፍ ቃላቱ በጣም ብዙ ናቸው። እስከዛሬ የተመለከትናቸው ምንም ገደብ የለውም። የምትፈልጉትን ቁልፍ ቃላት እየመረጣችሁ እንደዚህ እየቀላቀላችሁ መጠቀም ትችላላችሁ። እዚህ ጋር የምናየው ከአንድ በላይ ረድፍ እንዴት አድርገን እንደምንቀይር ነው። ሌላ ነገር ማስተዋል ያለባችሁ እዚህ ጋር where የሚል አልጨመርኩኝም። በጣም መጠንቀቅ አለባችሁ። እንዲህ አይነት ነገር ላይ መረጃ ሙሉ በሙሉ ሊበላሽ ይችላል where ብለን ከረሳን። በዚህ ጊዜ ችግር የለውም፣ ምክንያቱም አንዳንድ እየጨመርኩኝ ነው ያለሁት። ስለዚህ ድንገት whereን ብረሳ አንዳንድ መቀነስ እችላለሁኝ በኋላ። ስለዚህ መረጃ ወደ ነበረበት ይመለሳል። ግን ከዚህ የበለጠ ውስብስብ የሆነ ነገር ከሰራሁኝ እንደገና ወደ ኋላ ለመመለስ ሊከብድ ይችላል። ስለዚህ መጠንቀቅ አለብን። እዚህ ጋር ግን whereን ያጎደልኩበት ምክንያት ለምሳሌ ለማሳየት ስለፈለኩኝ ነው። እንደገና 2 ረድፎችን እንዴት በአንዴው እንደምንቀይርም ማሳየት ስለፈለኩኝ ነው። መጀመሪያ ሁሉንም እንምረጥና እንመልከት። መቀየር የፈለኩት በዚህ ጊዜ ብዛቱንና ለምን ያህል ጊዜ መዋስ እንደምንችል ወይም ለምን ያህል ሳምንት መዋስ እንደምንችል ነው። ለጊዜው ምንድነው ያሳየን? 54 1 እያለ የሁሉንም ያሳየናል። ብዛቱ ላይና ምን ያህል ሳምንት ሰው መዋስ እንደሚችል አንዳንድ ጨምር ብየዋለሁኝ። እዚህ ጋር ከጨመረ በኋላ እንደገና መርጫለሁኝ። ሁለተኛ የመረጥኩት ገጽ 2 ላይ ያሳያል። በአንዳንድ እንደጨመሩ እዚህ ጋር እናያለን። 54 1 83 4 የነበሩትን ሁሉም በአንዳንድ ጨምረዋል። ይሄ የሆነበት ምክንያት እንደዚህ ስላደረኩ እንደገና where ስለጨመርኩኝ ሁሉንም አደረገው። ወደ ድሮ መመለስ ከፈለኩኝ አንዳንድ መቀነስ ነው፣ ቀላል ነው። ሌላ ያደረኩት ነገር ምንድነው? ብዛትና ለምን ያህል ሳምንት ሰው መዋስ እንደሚችል ብቻ ነው የቀየርኩት። ምክንያቱም ለዚህ አይነት ሰንጠረዥ ጥሩ ትርጉም ሊሰጥ የሚችል ምሳሌ ይሄ ስለሆነ ነው። ይሄ ማለት
ቁጥር የሆኑትን ነገሮች ብቻ እንቀይራለን ማለት አይደለም ሁሉንም ነገር መቀየር እንችላለን ምሳሌ ለመስጠት ያክል ለምሳሌ የህፃናት የሆኑት መጽሐፍት ጸሐፊያቸውን ወደ አንድ አይነት ሰው መቀየር ከፈለኩኝ ትክክል አይደለም ግን ለምሳሌነት እንጠቀማለን አፕዴት ቡክስልና ሴት የጸሐፊውን ስም ጽፋለሁኝ የጸሐፊውን መደዳ ማለት ነው የሁሉንም የህፃናት መጽሐፍ የጸሐፊውን ስም ለምሳሌ ጄምስ ልናደርገው ዌር የሚለውን እዚህ ጋር ቺልድረን አድርጋለሁኝ ቀይሮልኛል ወይም አፕዴት አድርጎልኛል እንምረጥና ምን እንዳደረገን እንመልከት በሙሉ የህፃናት መጽሐፍት የሆኑትን ጄምስ አድርጓቸዋል እንደዚህ እየፈለኩኝ ማየት ካልፈለኩ ምን ማድረግ እንዳለብን እናውቃለን የህፃናት የሆኑትን ብቻ መርጬ እመለከታለሁኝ እንደምታዩት የህፃናት የሆኑት በሙሉ ጄምስ ሆነዋል ለዚህ ምሳሌ ትክክል አይደለም ምክንያቱም የተለያዩ ሰዎች የጻፉትን መጽሐፍት ጄምስ አድርጌዋለሁኝ ልክ አይመጣም ግን እንደ ምሳሌነት ወይም እንዴት እንደምንጠቀም ያሳየናል ስለዚህ ጓደኞቼ የዛሬውን ትምህርት ጨርሰናል አፕዴት ከክሩድ ውስጥ አንዱ አካል ነው እንዴት አድርገን አፕዴት እንደምናደርግ አይተናል ቀላል ነገር ነው ከፈለግን አንድ ረድፍ ወይም ከአንድ ረድፍ በላይ እንቀይራለን ዌር የሚለውን ብዙ ጊዜ እንዳትረሱ ዌር የሚለውን ከረሳችሁ መረጃ ይበላሻል ስለዚህ ቀስ ብላችሁ አይታችሁ መረጃን ትቀይራላችሁ ስለዚህ ዴሊት እና አፕዴት ላይ ሰው መጠንቀቅ አለበት መምረጥ ምንም ችግር የለውም ሰንጠረዥን ውስጥ ያለው ነገር ስለማይቀይር እንደፈለግን እየመረጥን መረጃን ማየት እንችላለን ግን በዚህ ጊዜ መጠንቀቅ አለብን የሚቀጥለው ጊዜ እስከምንገናኝ ድረስ የዛሬውንም እየተለማመዳችሁ ቆዩ እስከዛው ሰላም ሁኑ